ሰላም ጤና ይስጥልኝ አጎራ ቤተሰቦች። በዛሬ ኤፒሶዳችን ላይ ደግሞ የምናየው ስለ ሲምፕል ቪዲዮ አኒሜሽን ነው የሚሆነው። እንዲሁም ደግሞ ከዚህኛው ኤፒሶድ ጀምሮ ሴሽናችንም ይቀየራል። እስካሁን ኢንትሮዳክሽን ነበረ እያየነ የነበረው ስለ አፍተር ኢፌክት። ከዚህ በኋላ ደግሞ እነዛን ያየናቸውን ነገሮች ወይም ኢንትሮዳክሽን ላይ ያወራናቸውን ነገሮች ስቴፕ ባይ ስቴፕ በየኤፒሶዱ ፕራክቲስ እያደረግን ነው የሚሄደው ማለት ነው። ስለዚህ አሁን በዚህ ከቪዲዮ ሲምፕል የሆነች ቪዲዮን ሰርተን አኒሜት በማድረግ እንጀምራለን ማለት ነው። እንዲሁም ደግሞ አንድ ነገር ጠቀስ አድርጌ ላልፍ የምፈልገው ምንድነው አፍተር ኢፌክት እና ፕሪሚየር ሁለቱም ኤዲት ያደርጋሉ፣ ግን አፍተር ኢፌክት ፖስት ፕሮዳክሽን ነው የምንለው፣ ፕሪሚየር ፕሮን ደግሞ ፕሪ ፕሮዳክሽን ነው የምንለው። ስለዚህ ፕሪሚየር ፕሮ ላይ ኦልሬዲ ከታርጋችሁ ፕሮፋይላችሁ ከጨረሳችሁና ካስተካከላችሁ በኋላ ነው ወደ አፍተር ኢፌክት አመጣችሁ ኢፌክቶችን ስቲል የሆኑ ሞሽኖችን ስቲል የሆኑ ኢሜጆችን ወደ ሞሽን በመቀየርና የተለያዩ ኢፌክቶችን በመጨመር ቪዲዮን ለኤዲት መታረጉት ማለት ነው ጋይስ። በዚህኛው ቪዲዮ ላይ ከቨር የምናደርገው ቶፒኮች ሁለት ናቸው። አንደኛ ኢምፖርት ማድረግ ቪዲዮንና እሱን ደግሞ ማኔጅ ማድረግ እናያለን። ሁለተኛ ደግሞ ያን ኢምፖርት ያደረግነውንና ማኔጅ አድርገን ያስቀመጥነውን ቪዲዮዎች ደግሞ እንዴት አድርገን ኤዲት እንደምናደርግ የምናይ ይሆናል ማለት ነው። አብራችሁን ቆዩ። እሺ ጋይስ ዌልካም ባክ። በዚህ ኤፒሶድ ላይ የምናየው ሲምፕል የሆነ ቪዲዮ አኒሜሽን አሁን እዚህ በምስሉ ላይ የምታዩትን ነው የሚሆነው። አሁን የተወሰነች ትንሽ ኦቨርቪው ምን እንደሚመስል ሰርተን መጨረሻ ላይ የሚመጣው የቪዲዮ አውትፑት ምን እንደሚመስል እንዲያው እዚህ ጋር የምታዩት ፕሌይ ያደረገ የተቀያየረ ያለው የቪዲዮ ሲኩዌንስ ነው ማለት ነው መጨረሻ ላይ አውትፑታችን የሚሆነው። እዚህ ጋር ደግሞ ታይም ላይን ፓናል ላይ እንደምታዩት እንደዚህ አሬንጅ ተደርጎ የተቀመጡ የተለያየ ሌየሮች አሉ። ይሄ ደግሞ ቀዩ ፕሌይ ያደረገ ነው የሚያው እንደምታዩት። ልክ ይሄኛው እዚህኛው ሌቭል ላይ ሲቀር ይሄኛው ደግሞ ምስሉ ይቀይራል ማለት ነው። ይሄንን ነገሮች እንዴት እንደሰራን እናያለን። እንደገና ደግሞ እዚህ ጋር እንዴት ኮምፖዚሽን ክሬት እንዳደረገንም ቪዲዮ እዚህ ጋር እንዴት እንዳስገባን እዚህ ጋር የምታዩቸው ሌየሮች እንዴት አሬንጅ እንዳደረገንና ምን አይነት ስራዎች እንደሚፈልግ ይሄንን ቪዲዮ አኒሜሽን ሲኩዌንሱን ማለት ነው መምጣት እንዲችል አብረን እናያለን ማለት ነው። ስለዚህ አሁን ወደ ፕሮጀክቱ እንቀጥል። ምንድነው መጀመሪያ የምናደርገው ሁሌ እኔ አሁን ኦሬዲ እዚህ ላይ ስለሆንኩ ነው። እናንተ ግን የምትሆኑት ያው አዲስ አፍተር ኢፌክት ከፍታችሁ ነው። ኢን ኬዝ ግን እንደዚህ ፋይል ከፍታችሁ ከሆነ ፋይል ላይ ትመጣላችሁ። ከዛ ኒው የሚለውን ትሄዱና እዚህ ጋር ኒው ፕሮጀክት ላይ ትመጣላችሁ ማለት ነው። ከዛ ኒው ፕሮጀክት ላይ እንደዚህ ከመጣችሁ በኋላ ፈርስት ቲንግ ምንድነው የምናደርገው አዲስ ኮምፖዚሽን ነው ክሬት የምናደርገው ማለት ነው። እዚህ ጋር እንመጣና አዲስ ኮምፖዚሽን ክሬት አድርገን እንገባለን ማለት ነው። ኮምፖዚሽን ኔሙን እኔ ለእናንተ ኤግዛምፕል ስለሆነ እየሰራ ያለሁትኝ ኤግዛምፕል ብዬ ጽፈዋለሁ። እናንተ የምትፈልጉትን ኔሚንግ ስጡት። ከዛ እዚህ ጋር ፕሪሴት የሚለው ላይ ቺን ክሊክ ስታደርጓት ውስጡ ብዙ ፕሪሴቶች አሉ። እናንተም ይህንን ልትመርጡ ሪኮመንድ አደርጋለሁ። ግን እዚህ ጋር 24 ፍሬምንም መምረጥ ትችላላችሁ፣ ይህንን መምረጥ ትችላላችሁ 29 ግን እኔ በ25 ስለምሰራ እናንተም ከፈለጋችሁ በዚህ ብገቡ አሪፍ ነው። 25 ፍሬም ያለውን ኤችዲ ኳሊቲ እንመርጣለን። ከዛ በኋላ እሱ እዚህ ጋር ሁሉንም ይሞላልናል። እዚህ ጋር ደግሞ ሪዞሉሽን እኔ ሰርድ ላይ ያደረኩት የምንሰራው ፕሮጀክት ትንሽ ራም ስለሚፈልግ የኔ ራም ደግሞ ትንሽ ስለሆነ ለጊዜው አሁን ላይ የፕሌይ ያደረግነው እያሳየዋችሁ ስንሄድ እንዳያስቸግረኝ ነው ሰርድ ላይ ያደረኩት። እናንተ ጋር ፕሮባብሊ ፉል ነው የሚሆነው። ራማችሁ ግን ካስቸገረ በኋላ መቀየር እንችላለን። ፉል ላይ መተው ትችላላችሁ። ከዛ እዚህ ጋር ዱሬሽኑን ደግሞ 35 ሰከንድ አድርጌዋለሁ። እናንተም እንደዚህ አድርጋችሁ ሂዱ አብራችሁ መከታተል እንድትችሉ ማለት ነው። ከዛ ባክግራውንዱ ደግሞ ነጭ ነው እኔ፣ እናንተ ጥቁር ነው እናንተ የሚሆነው። እንደፈለጋችሁ እሱን ማድረግ ትችላላችሁ። ክሊክ አድርጋችሁ መቀየር ነው። ስለዚህ ከዛ ኦኬ እንላለን። እንደምታዩት አዲስ ኮምፖዚሽን ክሬት ሆኗል ማለት ነው። አንተ ላስት ኤፒሶዶች ላይ እንዳየነው አንድ ፋይል በምንጀምርበት ጊዜ አንድ አፍተር ኢፌክት ላይ ፈርስት ኮምፖዚሽን ይኖረን ይገባል ብለናል። ስለዚህ ለዛ ነው ኮምፖዚሽን ቀድሞ ክሬት የምናደርገው ማለት ነው። አሁን ፕሮጀክት ፓናል ኤፒሶድ ላይ ደግሞ እንዳየነው ፋይል እንዴት ነው የምናስገባው የሚለውን አይተናል። እሱኛውን ደግሞ አሁን እንተገብራለን ማለት ነው። እዚህ ጋር እንመጣና ደብል ክሊክ እናደርጋለን። በዚህ ጊዜ ኤክስፕሎረርን ይከፍትልናል የዊንዶዋችንን። ኦሬዲ እኔ ቪዲዮዎች ያለበት ቦታ ላይ ነው። እናንተም እንደዚህ ከከፈተላችሁ በኋላ ዲስክቶፕ ላይ ከሆነ ፋይላችሁ ዲስክቶፕ ላይ፣ ሎካል ዲስክ ዲ ካለው ሎካል ዲስክ ዲ ላይ ወይ የሆነ ፎልደር ላይ ከሆነ ቦታውን ታውቁታላችሁ። እዛ ላይ ሄዳችሁ ቪዲዮዎችን ታስገባላችሁ ማለት ነው። እኔ እዚህ ጋር ነው ያለው። እነዚህን ምን አደርጋለሁ ሰሌክት አድርጌያቸው እንደዚህ ኢምፖርት ላቸዋለሁ ማለት ነው ወደ አፍተር ኢፌክት ማለት ነው። ይህን በማድረግበት ጊዜ ኔክስት ስቴፓችን ምንድን ነበር ያየነው? አሬንጅ ማድረግ ነው መጀመሪያ ያስገባናቸውን ቪዲዮዎች። እዚህ ጋር ትምጡና ፎልደር ሚለውን ክሊክ ታደርጋላችሁ። ከዛ ፎልደሩን ኔም ትሰጣላችሁ። እኔ ቪዲዮ ልበለውና ለአሁን ልለፈው ማለት ነው።
ከዛ እነዚህን ሁለቱ ለምሳሌ አንዱን ክሊክ አድርጌ ድራግ አድርጌ አንስቼው እዚህ ጋር ባስቀምጠው ይገባል። ይህንንም እንደዚሁ ማለት ነው። ግልጽ ነው። ከዛ ደግሞ መልቲፕል ከሆኑ አንድ ላይ ደግሞ በረንብ አድርጋችሁ ሙሉን ለማስገባት ከፈለጋችሁ በጣም ኢዚ ነው። ሰሌክት አድርጋችሁ እንደዚህ ሙሉን ማስገባት ትችላላችሁ። እንዴት ነው ያደረኩት? ይሄንን እዚህ ጋር ክሊክ አደረኩኝ፣ ሺፍትን ያስኩና ትሪ የምትለዋን ልቻ ቪዲዮ እቺኛዋን ክሊክ ሳደርጋት ሙሉን ሰሌክት አደረገው። ወይም ደግሞ እዚህ ጋር ክሊክ አድርጋችሁ ኮንትሮልን እንድትይዙ ለየብቻ እንደዚህ ሰሌክት እያደረጋችሁ መምረጥም ትችላላችሁ ማለት ነው። የተለያየ ቪዲዮዎች ለምሳሌ ይሄኛው መሀል ያለውን ባልፈልገው ይሄን ክሊክ አደርጋለሁ፣ ኮንትሮል ይዝና ይሄን ትቼው እዚህ ጋር ይሄንን ክሊክ አድርጌ ማስገባት ይችላሉ ማለት ነው። ለአሁን ግን እኛ ሁሉንም ስለምንፈልገው እዚህ ፎልደር ላይ እንዲሆን ይሄንን ይዤ ሺፍት ነካና እዚህ ጋር ከዛ ይሄንን እዚህ ፎልደር ላይ አስገባዋለሁ ማለት ነው። ግልጽ ነው። አሁን ይሄን ካደረግን በኋላ ኔክስት ስቴፕ ወደ ኮምፖዚሽኑ እነዚህ ቪዲዮዎች ማስገባት ነው አይደለ? ሶ ሁለት አይነት ወይ አለ። አንድ ከፈለጋችሁ ይሄንን ራሱን ይዛችሁ ክሊክ አድርጋችሁ እዚህ ጋር ማስገባት ትችላላችሁ አንደኛ። ሁለተኛ ደግሞ ይሄንን ራሱ እዚህ ጋር አድርጋችሁ ማስገባት ትችላላችሁ ልክ እንደዚህ ማለት ነው። ግልጽ ነው። ስለዚህ እኛ ግን አሁን ሁሉንም ቪዲዮዎች ስለሆነ የምንፈልጋቸው ይሄንን ሙሉን ሰሌክት አድርገና እዚህ ጋር አስገባዋለሁ ማለት ነው። ምን ላይ ደግሞ ታይምላይን ፓናል ላይ አስገባዋለሁ ማለት ነው። ግልጽ ነው። ሶ ከዚህ ቀጥሎ ቪዲዮአችንን ኤዲት ወደ ማድረግ ነው የምንገባው ማለት ነው። ቪዲዮአችንን ግን ኤዲት ወደ ማድረግ ከመግባታችን በፊት ሁሌም ቪዲዮ በምናስገባበት ሰዓት ላይ ያስገባነው ቪዲዮ ሙሉ ለሙሉ በስነ ስርዓት የመረጥንለትን ፕሪሴት ጠብቆ እንደገባ ሹር መሆን መቻል አለብን። ምን ማለት ነው? ኤችዲ ነው አይደለ የመረጥነው። ያስገባናቸው ቪዲዮዎች ሜቢ እኛ መርጠን ዳውንሎድ ያደረግነው ቪዲዮዎች ኤችዲ ላይሆኑ ይችላሉ፣ 4K ሊሆን ይችላል፣ ወይም ደግሞ ከኤችዲ ኳሊቲ ደግሞ ያነሰ ሊሆን ይችላል። ለምሳሌ 720 ሊሆን ይችላል። ስለዚህ ያን ቪዲዮ ግን እኛ በምንፈልገው ፍሬም ሳይዝ ልክ እንዲመጣልን መጀመሪያ ቼክ ማድረግ ይኖርብናል ሁሉንም ቪዲዮዎች ማለት ነው። ስለዚህ እንዴት ነው የምናደርገው? መጀመሪያ ታይምላይን ፓናል ላይ ሁሉንም ሌየሮች እዚህ ጋር የምታያቸው 1 2 3 4 5 6 7 አሉ አይደለ? ሰባቱንም ሌየሮች እኩል የሚነካበትን ፖይንት ላይ ታይፕ ኬተራሪ እናስቀምጣለን። ይህን ካደረግን በኋላ እዚህ ጋር የምታያቸው የአይን ምልክቶች አሉ። እነዚህ ይሄንን እይታ እዚህ ላይ ማለት ነው እንዲታይና እንዳይታይ የሚያደርግ ነው። አሁን ለምሳሌ የአይን ምልክቱን ከነካሁት የዚህ ሌየር ይሄ ነው አይደለም ምስሉ። ይሄን ከነካሁት እንግዲህ ሁለተኛውን ሌየር ምስል ነው የሚያሳየን ማለት ነው። ግልጽ ነው። ስለዚህ እንደዚህ አድርገን ከመጀመሪያው ሌየር እንጀምር፣ አቦቭ ዋተር 1 ከሚለው ማለት ነው። ሶ አሁን ይሄንን ክሊክ ሳደርገው እንደምታዩት እዚህ ጋር ምንም አይነት ፍሬሙ ላይ አራት ማዕዘኖች የሉ። ምን ማለት ነው? እንመጣበታለን። አሁን እዚህ ጋር እቺኛው ቦታ አለች ማግኒፋይ የምትለዋ ወይም እዚህ ጋር ያለችው 43 የምትለዋ ቦታ ማለት ነው። ይሄ የሬሾውን እዚህ ጋር የሚታየንን ሙሉ ይሄ እዚህ ጋር ያለውን የዚህ እይታ ፍሬሙን ነው ሬሾ ዲተርማይን የሚያደርግልን ማለት ነው። ሶ እዚህ ጋር የቀረ ነገር አለ። ቪዲዮ ወጥቷል ብዬ ነው እያሰብኩ ያለሁት። ለምን እዚህ ጋር የምላችሁ አራት ማዕዘን ነገር ያላቸው ሳይዞች እዚህ ጋር የሉ። ስለዚህ ምን ማለት እንደሆነ አሁን ሲመጣበት ታያላችሁ። ይሄንን ክሊክ ላድርግና እኔ ወደ 12.5% ልቀንሰው። ይሄ ምን ማለት ነው? እዚህ ጋር ሙሉ የነበረውን ፊት አድርጎ የነበረውን ሳይዝ ቀነስኩት ማለት ነው። እንደዚህ ይሄን በማድረግበት ሰዓት ላይ ይሄን የምታዩት አራት ማዕዘን ዙሪያ አለ ያልኳችሁ የቪዲዮን የኦሪጂናል ቪዲዮን ፋይል ሳይዝ ማለት ነው እዚህ ጋር አስቀምጦታል። ይሄ እኛ የምንፈልገው እንደዚህ አይደለም። ሙሉ እዚህ ጋር ፕሌይ የሚያደርገው ቪዲዮ በዚህ ውስጥ ብቻ ፕሌይ እንዲያደርግ ነው የምንፈልገው። ስለዚህ መጀመሪያ ለሁሉም ቪዲዮዎች ይህንን መስራት ይኖርባቸዋል። ስለዚህ እዚህ ጋር ክሊክ ታደርጉና ሺፍትን ትይዛላችሁ። ከዛ ወደ ታች እንደዚህ ስታወርዱት ፍሬም ሳይዙ ላይ ሲመጣ ትለቁታላችሁ ማለት ነው። ስለዚህ ቦታ የያዘ ማለት ነው። ግልጽ ነው። ከዛ እዚህ ጋር እንመጣና ፊት እንለዋለን፣ ወደ ነበረበት ሳይዝ ይመለሳል። በዚህ ጊዜ ይህን ክሊክ ስታደርጉት እንደምታዩት ዙሪያው ላይ ይሄ ነገር መጣ ማለት ነው። ስለዚህ እያንዳንዱ ቪዲዮ እንደዚህ ቼክ ማድረግ ይኖርብናል ማለት ነው። ትንሽ እዚህ ጋር ትርፋለች። ስለዚህ ችላ አስተካክላት። ግልጽ ነው ጋይስ። ሶ አሁን ይሄን ቪዲዮ በመነካበት ጊዜ እንደዚህ ሙሉ ፍሬሙ ልክ ነው ማለት ነው። ስለዚህ ይሄንን አሁን ቼክ ካደረግን በኋላ ነው የሚቀጥለውን ቪዲዮ ቼክ ለማድረግ እቺ አይን ምልክቷን እናጠፋታለን። ለምን? ይሄ ከላይ ስለሆነ ያለው እቺን ክሊክ ባደርገው ምንም አይነት ምስል አያሳየኝም። ስለዚህ አላውቅም። ስለዚህ ይሄን ማወቅ እንድችል የዚህ ሌየር አይን ምን አደርገዋለሁ? አጠፋዋለሁ፣ እንዳይታይ አደርገዋለሁ። በዚህ ጊዜ የሁለተኛውን ቪዲዮ ያሳየኛል ማለት ነው። እሺ ይሄኛውን ሌየር ማለት ነው። ሶ ይሄኛውንም ሌየር አሁን እንዳደረግነው መልሰን የምናደርግ ይሆናል ማለት ነው። እቺን ወደ 12.5% ቀንሷለሁ። እንደምታዩት እዚህ ጋር ነው ያለው ትክክለኛው ቪዲዮ። ሶ ይሄኛውንም እዚህ ጋር መጣና ክሊክ አድርጌ ከዛ በኋላ ሺፍት ይዛለሁ፣ ከዛ ቀንሷለሁ ማለት ነው። ሺፍትን የምትይዘው ምንድነው ካላችሁ ይሄን በመቀነስበት ጊዜ ከዚህ ወደዚህ ሳደርገው በሁሉም ሳይድ ላይ እኩል ቪዲዮ እንዲቀንስ ነው። የዚህ ጊዜ ምንም ዲስቶርት ሳይሆን ወይም ቪዲዮ ሳይበላሽ ትክክለኛ ሳይዙን እንደያዘ ኳሊቲውን እንደያዘ በዚህ ቦታ ላይ ብቻ ይወሰንልናል ማለት ነው። ከዛ ይሄንን መልሰን ፊት እንለዋለን። እንደምታዩት እንደዚህ መጥቷል ማለት ነው።
ግን እዚህ ጋር የምታስተውሉት ነገር ምንድነው? ስቀንሰው እዛ ላይ በጣም ማግኒፋይድ አንሶ ስለነበረ በረንብ አልታየኝም። አሁን ግን እዚህ ጋር ትርፍ ይወጣል። ስለዚህ መልሼ አሁን ሺፍትን ይዤ እንዳስተካከልኩትን ክሊክ አድርጌ ትንሽ ጨምርለታለሁ ማለት ነው። ከዛ ይሸፍነዋል ከኋላ ያለውን ቪዲዮ ማለት ነው። ስለዚህ አሪፍ ነው ማለት ነው። ይህንንም ጨረስን። ስለዚህ የዚህ ጊዜ ይህንን ከጨረስን በኋላ እችኛውን ምልክቷን የምናጠፋት ይሆናል ማለት ነው እንደዚህ። ከዛ የታችኛውንም ደግሞ ሌየር እናየዋለን ማለት ነው። እዚህ ሶስተኛውን ሌየር ክሊክ ሳድርገው እንደምታዩት ይሄ ደግሞ ትክክል ነው። ሁሉም ሳይዝ ላይ አራት ማዕዘን አለ ዙሪያው ላይ። ስለዚህ ይሄኛውንም እናልፋለን ማለት ነው። አይን ምልክቱን እናጠፋለን። ከዛ ይሄኛውን አራተኛውን ደግሞ ስንነካው ይሄኛውን እንደምታዩት ሳይዙ ልክ ነው። ኦኬ አሪፍ ነው። ይሄን እናልፋለን። ከዛ ቀጣዩን ሌየር ደግሞ እናያለን። ቀጣዩን ሌየር በመናይበት ጊዜ ግን ምንድነው ይሄ ሌየር ከዚህ ሙሉ ጥግ ላይ እንዲሆን ነበር የፈለግነው፣ ግን እንደምታዩት ሳይዙ ትንሽ ነው። ይሄ ደግሞ በዚህ ኬዝ ላይ ቅድም ትልቅ ነበር የሆነው አይደለ? አልፎብን ነበር። ይሄ ደግሞ አንሷል ማለት ነው እዚህ የኮምፖዚሽን ቪው ላይ። ስለዚህ ሙሉ እዚህ ድረስ መምጣት ስላለበት ቅድም ወደ ታች አድርገን ነበር የቀነስ ነው። አሁን ደግሞ እዚህ ጋር ክሊክ አደርጋለሁ፣ ሺፍት ይዛለሁ፣ እንደዚህ ጨምረዋለሁ ማለት ነው። ከዛ ሙሉ ሳይዙን ሄደልንና ያዘልን ማለት ነው። አሪፍ። ከዛ አሁንም ደግሞ ምን እናደርጋለን? የዚህኛውን ሌየር እናጠፋለን ማለት ነው። አይን ምልክቱ ልክ ይሄን ስናጠፋ የዚህኛውን ሌየር ደግሞ ይታየናል። ይሄኛው ሌየር እንደምታዩት ሙሉ ልክ ነው። ይሄንንም እናልፋለን። ከዛ የመጨረሻውን ሌየር እናያለን። እሱም ልክ ነው ማለት ነው። ከዛ ይሄንን ካደረግን በኋላ ሁሉንም እናበራቸዋለን። ከዛ ቪዲዮአችሁ እኔ እንደምታዩት እዚህ ጋር ኔሚንግ ሰጥቻለሁ። መስራት የሚፈልገው ቪዲዮ የትኛው እንደሚቀድም የትኛው እንደሚከተል እኔ አውቀዋለሁ የራሴ ስለሆነ። እናንተም የራሳችሁን ቪዲዮ መጀመሪያ ፕላን ያደርጋችሁታል ለመስራት፣ ወይም ደግሞ መጀመሪያ ላይ እኔ እዚህ ጋር ያሳየኋችሁ ኦቨርቪው ላይ ይሄ ነው የሚመጣው ቪዲዮ ምን ሰራ ያልኳችሁ አለ። እሱን ኢን ማይንድ ታስቡታላችሁ መቼስ አንድ ዲዛይን ስትሰሩ። ስለዚህ እኔ ያንን ቪዲዮ መጀመሪያ እንዲመጣልኝ ቦታዎቹን አሬንጅ ላድርጋቸው። ምክንያቱም ሁሌም ኦን ዘ ቶፕ ያለው ሌየር እዚህ ጋር መጀመሪያ ላይ ያለው ሌየር ቀድሞ ይታያል። ስለዚህ ምን እናረጋለን? መጀመሪያ አሬንጅመንት እናረጋለን። ለምሳሌ በዚህ ኬስ መጀመሪያ ይሄ ቪዲዮ መጀመሪያ እንዲሆን ነው የምፈልገው ስፔስ የሚለው። ስለዚህ ይሄንን መጀመሪያ ላይ አደርገዋለሁ ማለት ነው። አንድ ከዛ ደግሞ ከዚህ ቀጥሎ አቦቭ ዋተር 2 የሚለውን ነው ቀጥሎ እንዲመጣ የምፈልገው። ስለዚህ ይሄንን እዚህ ጋር አደርጋለሁ። ለታስተካከለን ከዛ ደግሞ 3 አለ አይደለ? እዚህ ጋር ዛፉ ይሄ ዛፉ እንዲቀጥል ነው የምፈልገው ከሁለት ሌየሮች ቀጥሎ። ይሄንን ማነሳና እዚህ ጋር አስቀምጣለሁ። ከዛ ይሄ አቦቭ ዋተር 1 የሚለው እዚህ ጋር ነው ትክክለኛ ቦታው እንዲሆን የምፈልገው። ከዛ ፊሽ 1 የሚለውን ደግሞ እዚህ ጋር አደርገዋለሁ። ከዛ 2 እና 3 ደግሞ ይቀጥላሉ ማለት ነው። ይሄንንም ካደረጋችሁ በኋላ ኔክስት የሚቀጥለውን ስቴፕ ጨረሳችሁ ማለት ነው። ስለዚህ እስካሁን ምን ነገሮችን አየን? ኢምፖርት ማድረግ ቪዲዮዎቹን እና ማኔጅ ማድረግና አሬንጅ ማድረግ ነገሮችን ሁሉንም አየን። ስለዚህ ከዚህ በኋላ አሁን ኤዲት ደግሞ ወደ ማድረግ እንምጣ ማለት ነው ጋይስ። ሶ አሁን መጀመሪያ ላይ ያለው ቪዲዮ ላይ ክሊክ እናድርግ። ከዛ ይሄን ካደረግን በኋላ ይሄ የመጀመሪያው ቪዲዮ ታይም ኢንዲኬተራችንን ይዘን ይሄን ከየት ጋር ጀምሮ ፕሌይ እንዳደርግ እንደምፈልግ እመርጥለታለሁ ማለት ነው። ከዛ አሁን ከዚህ በኋላ ነው የምፈልገው ብዬ ላስብ። ከዛ ከዚህ በኋላ ነው ብዬ ካሰብኩ በኋላ ታይም ኢንዲኬተሪን እዚህ ቦታ ላይ እንዲጀምር የምፈልግበት ቦታ ላይ ካደረኩት በኋላ እዚህ መጀመሪያው የዚህ ሌየር መጀመሪያ የነበረው ቦታ ይሄ አይደለ? እዚህ ጋር ልክ ሰጠጋ እንደምታዩት ወደ ግራና ወደ ቀኝ የምታሳይ ቀስት ምልክት ያለው ነገር ይመጣልኛል። ይሄ ከመጣላችሁ በኋላ ክሊክ ታደርጉና ሺፍትን ይዛችሁ ወደ ታይም ኢንዲኬተሩ ሳይድ ስትሄዱ አያችሁት እዚህ ጋር ነው። እዚህ ጋር እንደገና ያለው ሳልደርስ ታይም ኢንዲኬተሩ ጋር ውስድ ያደርገዋል። ይሄ ምንድነው? ትክክለኛ ሻርፕ የሆነ ቦታውን እንዲያገኝ ያደርግላችኋል። ታይም ኢንዲኬተራችሁን ያረጋችሁበት ቦታ ላይ ማለት ነው። ስለዚህ ቪዲዮ በዚህ ቦታ ላይ እንዲጀምር ያደርገዋል ማለት ነው። ከዛ ታይም ኢንዲኬተራችሁን ወደ ደሳችሁ ሌየሩን ትነኩና ወደ የት ተወስዳላችሁ? ወደ ቢጊኒንጉ ተወስዳላችሁ። የዛኔ ሺፍትን ይዛችሁ ማለት ነው የሚሆነው። እንደምታዩት ወደ መጀመሪያው ሲሄድ ልጥፍ ይላል ማለት ነው። አያችሁት? ከዛ የመጀመሪያውን ላይን ሰሌክት ታደርጋችሁ ከየት ጋር እንደሚጀምር ማለት ነው። ከዚህ በኋላ እያንዳንዱ ቪዲዮ እኔ የምፈልገው ፕላን ያደረኩት 5 ሰከንድ ፕሌይ እንዲያደርግ ነው። ካስተዋላችሁ ኮምፖዚሽኑን ክሬት ስናደርግ 35 ሰከንድ ነው አይደል የሰጠነው። ከዛ እያንዳንዱ ደግሞ እንደምታዩት 7 ነው። ስለዚህ እኩል ፕሌይ እንዲያደርጉ ነው የምፈልገው። ስለዚህ እያንዳንዱን 5 ሰከንድ ነው መስጠት የምፈልገው። ስለዚህ ሁሉም 5 ሰከንድ ያለው ቪዲዮ እንዲሆን ሻርፕ ነው። ምንድነው ማድረግ የሚጠበቅባችሁ? መጀመሪያ ታይም ኢንዲኬተራችሁን ተወስዱና ከዛ ወደ ተጠቃላችሁ። ይሄኛው እዚህ ጋር የምታዩት እቺኛው አለቻ እቺ 5 ሰከንድ ብላ እስከምታሳያችሁ፣ ካልሆነ ደግሞ በዚህ አሬንጅመንት ከሆነ የተቀመጠው 5 እዚህ ጋር ካላገኛችሁት በዚህ ጋር ተጠቁና ከዛ የፕላስ ሳይን ኪቦርዳችሁ ላይ ስትነኩ
ቀረብ ያደርገዋል ወደ ውስጥ። ከዛ 5ን ያሳያችኋል ማለት ነው። 5 ጋር ታይም ኢንዲኬተራችሁን ታረጋላችሁ መጀመሪያ ማለት ነው። ከዛ ማይነስ ደግሞ የምትለዋለች እሷን ስትነኩት ይመለሳል ማለት ነው ዙሙ። ከዛ እዚህ ጋር የዚህ ቪዲዮ ሌየር መጨረሻ ጋር እዚህ ጋር ስትመጡ ልክ እንደቀድሞ ወደ ግራና ወደ ቀኝ የሚያሳይ የቀስት ምልክት ያለው ሲመጣላችሁ ክሊክ ታደርጉና ወደ ኋላ ትመልሱታላችሁ ወደ ታይም ኢንዲኬተሩ ማለት ነው። ከዛ ሺፍትን ስትይዙ እንደምታዩት እዚህ ጋር ራሱ ወደዚህ ልጥፍ ያደርግልናል ማለት ነው። አያችሁት? ስለዚህ ልክ እንደዚህ ልጥፍ አድርጎ ሲያስቀምጥልን ይሄ ሌየር ኤዲት አድርገን ጨረስን ማለት ነው። ስለዚህ ይሄ ፕሌይ እዚህ ይሄ ፕሌይ ያደርግ እዚህ ወደዚህ 5 ሰከንድ ሙሉ ፕሌይ ያደርጋል ማለት ነው። የመጀመሪያውን ቤዝ የሆነውን ፋውንዴሽን ሰራን ማለት ነው። እያንዳንዱ ደግሞ በዚህ ላይ የተመሰረተ እንሰራቸዋለን ማለት ነው። ከዛ አሁን በዚህ በምስሉ ላይ እንደምታዩት እንደዚህ ከት እያደረግን እየሰራናቸው ታይም ላይኑን ያስተካከለን ወደዚህ እያደረግን እንደዚህ እንደምታዩት አሬንጅ እናደርገውና ከዛ ሁሉንም እንደዚህ አድርገን ከጨረስን በኋላ ያልቃል ማለት ነው። አሬንጅመንቱ የሁሉም ቪዲዮዎች ማለት ነው። እሱን ለእናንተ አሳይመንት ሰጣለሁ፣ ራሳችሁ ሞክሩት። ከዛ እሱን ከጨረሳችሁ በኋላ አለቀ ማለት ነው ፕሮጀክቱ ማለት ነው። ስለዚህ ጋይስ ጠቅላላ ለማድረግ ያክል በዚህ ቪዲዮ ላይ ያየናቸው ፖይንቶች አንደኛ እንዴት አድርገን ቪዲዮ ኢምፖርት እንደምናደርግና እንዴት አሬንጅ እንደምናደርግ አይተናል ፕራክቲካሊ። እንደገና ደግሞ ያስገባናቸውን ቪዲዮዎች እንዴት አድርገን ያላቸውን የቪዲዮ ሳይዝ እንደምናስተካክል አይተናል። እንዲሁም ደግሞ ያስገባናቸው ቪዲዮዎች እንዴት አድርገን ቆርጠን የምንፈልግበት ቦታ ላይ አሬንጅ አድርገን ሲኩዌንሱን እንደምናዘጋጅ እና ቪዲዮን ልንሰራ ያሰብነውን እንዴት እንደምናዘጋጅ አይተናል። ከዚህ በፊት ያለው ኤፒሶድ ላይ እንዳየነው ኪፍሬም ሀሳብን በደንብ ገብተን አይተናል። አሁን ደግሞ ከዚህ በኋላ በሚቀጥለው ኤፒሶድ ላይ የምናየው እንዴት አድርገን ኪፍሬምን እንደምንሰራ ያንን ሀሳብ ደረጃ አንደርስታንድ አድርገን ያወራንበትን ነገር እንዴት አድርገን ፕራክቲካሊ ማየት እንደምንችል ነው። ይህም ደግሞ ወደሚቀጥለው ሴክሽን 2 ይወስደናል ማለት ነው። እስካሁን ሴክሽን 1 ላይ ኢንትሮዳክሽን ላይ ነበርን። አሁን ደግሞ ወደ ሴክሽን 2 ይወስደናል ማለት ነው። ጋይስ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንደሁል ጊዜ ላይክ፣ ኮሜንት፣ ሰብስክራይብ እንዳይረሳ። ቻው።